ሙስናን በሚመለከት ያው አብዛኛው የሙስና ኮሚቴ ከተቋቋመ በኋላ ያለው የሚዲያ ጩኸትና ውጊያ ለምን በሙስና ላይ ውጊያ ጀመራችሁ ነው። ይሄን ምክር ቤቱ በደንብ መገንዘብ አለበት። ከውስጥ ያለውና ከውጭ ያለው አርበኛ ተቀናይቶ በሁሉ አጀንዳ ይሄ ነገር ብርጭቆ አይደለም ድንጋይ ነው ውሃ አይደለም እያለ ሚጮህብን አቁሙ ነው። ሙስና የሚባል ነገር አታንሱ ነው። እንደተባለው መጠናከር አለበት። ብዙዎች የተጠየቁ ነው፣ እየተያዙ ነው። ሙስና ውስጥ በጣም ብዙ ቅድም ያልኳቸው ሴራዎችም አሉበት። ጉዳዩ ቀላል ባይሆን ተጠናክሮ ይቀጥላል። ኮሚቴዎች በሚመለከት እንግዲህ 100% ምንም እንከን የለውም ማለት አይቻልም። ሰው ስለሆነ የሚሰይመው አንዳንዴ ሊቀላቀል ይችላል። እያዩ እያጠሩ በስራ መሄድ ይፈልጋልና ሙስና አስቸጋሪ ጉዳይ ነው። መቀረፍ አለበት፣ መቀነስ አለበት። ልማታችን ለማፋጠን እንቅፋት ነው። ነገር ግን በቀላሉ የምናጠፋ ጉዳይ ደግሞ አይደለም። ምክንያቱም በውስጣችን የተንሰራፋም ስለሆነ በውስጥና በውጭ ባሉ ትስስር ከፍተኛ ጫና ይፈጥራል። ሰውየው በሙስና ይጠረጠራል። ሰውየው የሚያወራው ግን ስለ ሰዎች ሞት ሊሆን ይችላል። የሚያወራው ወሬና ዋናው ችግር ስለሚለያይ አሁን ባለው የኢትዮጵያ ፖለቲካ በቀላሉ የምንፈታው ጉዳይ እንዳልሆነ ከግምት ቢገባ ጥሩ ነው።